እና መስሱም በነዴት ርምጃ ለመውሰድ ሲልቨር ፎክስን ለመግደል ሞከረ። የማሳመን ኃይሏ ምንም እንኳን ከሱ ጋር አካላዊ ግንኙነት ቢኖራትም በቪክቶር ላይ ተጽዕኖ ማሳደር አልቻለችም። ከዛም ወልቨሪን የሲልቨር ፎክስን ጩኸት ሰምቶ ቪክቶርን ያጠቃዋል። በመጨረሻም ቪክቶርን የመግደል ድል በማግኘቱ ወልቨሪን በአውሬ ውስጣዊ ስሜቱ ላለመሸነፍ ይመርጥና በመተኩ ራሱን አሳተው። ዛሬም እንግዲህ አበድ ያለ ፊልም ይዤላችሁ መጥቻለሁ። በ2009 የተለቀቀውን X-Men Origins-ን አጋብዛችኋለሁ። ፊልሙን እንደሚመቻችሁ እንደሚስማማችሁ ዘና ፈታ ራሃ እንደሚያደርጋችሁ ምንም አልጠራጠርም። ከተመቻችሁ ቪዲዮ ላይክ ማድረግና ኮሜንታችሁንም እንደተለመደው ጣል ማድረጋችሁን እንዳትረሱ። መልካም ቆይታ። ታዳጊው ጀምስ አውሌት አባቱ ጆን አውሌት በጓደኛው በቪክቶር ክሬዲት አባት በቶምስ ሎጋን ሲገደል ይመለከታል። በበቀል ድርጊት ውስጥ ተወጦም ጀምስ ባደገው ጭንቀት ምክንያት ከእጆቹ የበቀለውን ያጥንት ጥፍሮሽ በመጠቀም አዛውንቱ ሎጋንን ይገለዋል። ሎጋን በሚሞትበት ጊዜም በመጨረሻ አስተንፋሱ ለጀምስ እሱም ልጁ እንደሆነ ነገረው። ጀምስ ከቤት እየሮጠ ሄደ። ቪክቶርም ተከትሎት ሄድና እዚያ ያገኘዋል። ለታናሽ ወንድሙም እንደሚፈልገው ቃል ይገባለታል። ጀምስና ቪክቶር ችቦ በያዙ ብዙ ሰዎች እየተሳደዱ ለመሸሽ ግን ችለዋል። በቀጣዩ አመታትም ትልቆቹ ወንድማማቾች ጀምስና ቪክቶር በአሜሪካ የእርስ በርስ ጦርነት፣ በአንደኛው የዓለም ጦርነት፣ በሁለተኛው የዓለም ጦርነትና በመጨረሻም በቪየትናም ጦርነት አብሮ ሲፋለሙ እንመለከታቸዋለን። የመልሶ ማገገም ኃይላቸው በጦር ሜዳ እንዳይገደሉ ያደርጋቸዋል። እናም ሁለቱም ከመደበኛ ሰው ጋር ሲነጻጸሩ በጣም ዘግይተው ነው የሚያረጁት። ጀምስ እየጨመረ የመጣውን የቪክቶርን ቁጣና ጨካኝ ሁኔታ ለመፈተሽ ተገዷል። ቪክቶር በቪየትናም ያለ ሴት ልጅ ሊደፍር ሲል በመገታቱ ምክንያት ከፍተኛ መኮንንን ገደለ። በመጨረሻም በጥይት ተመተው እንዲሞቱ ይፈረድባቸዋል። ሆኖም ግን ጀምስና ቪክቶር ልዩ የመልሶ ማገገም ችሎታቸው በህይወት እንዲቆዩ ያደርጋቸዋል። በስር ላይ ያሉ ሜጀር ዊሊያም ስትራይከር ወደ ሁለቱ ወንድማማቾች ቀርቦ በጣም ኃይለኛ ኃይል ያላቸውን ልዩ ፍጥራን ወደሚገኙበት የቡድን ኤክስ አባልነት እንዲቀላቀሉ ጥያቄ ያቀረበላቸው። ቡድኑ እንደ ፍሬድና ዶከስ ያሉ እጅግ በጣም ጥንካሬና የማይበገር ችሎታ ያላቸውን ግለሰቦች ያቀፈ ነው። ጆነሬ ቴሌፖርት ማድረግ የሚችል፣ ክሪስ ወይንም በቅጽል ስሙ ቦልት ደግሞ ኤሌክትሪክን መቆጣጠር የሚችል፣ ማርክስ ማኔጀንት ዜሮ የቴሌኪኒቲክ ችሎታ ያለው፣ እንዲሁም ሜርሲናዊ ዌድ ዊልሰን ደግሞ መናገር የማያቆም አስደናቂ ባለጎራዴ ነው። ወንድማማቾቹ ቡድኑን ተቀላቅለው ወደ ቡድኑ የመጀመሪያ ተልዕኮ ተልከዋል። ተልኳቸውም በናይጄሪያ ዋና ከተማ ሌጎስ የሚገኘውን የአልማዝ ዝውውር ዋና መስሪያ ቤት ሚቴዎራይትን ለማግኘትና ለመውረር ነው። ስትሪከር የአልማዝ አዘዋዋሪውን ስለ ሚቴዎራይቶቹ ምንጭ ይጠይቀዋል። ኮንትሮባንዲስቱም ናይጄሪያ ውስጥ ከሚገኝ ሩቅ መንደር እንደመጣ ይነግረዋል። ቡድኑም ወዲያውኑ ወደዚያ ሄዶ ስትራይከርና ቡድኑ ሜትሮይቱ የት እንደተገኘ ለማወቅ የአካባቢውን ሰዎች በአሰቃቂ ሁኔታ መጠየቅ ጀመሩ። ጀምስ በቡድን አጋሮቹ በተፈጸመው ግድያ ተረበሸና በቪክቶር ጭካኔና ተቃውሞ ምክንያትም ቡድኑን ጥሎ ይሄዳል። ከስድስት ዓመት በኋላ ጀምስ አሁን በመጨረሻ ስሙ ሎጋን ከሴት ጓደኛው ኬላ ሲልቨር ፎከስ ጋር የሚኖር የእንጨት ቆራጭ ነው። ይህ በእንዲህ እንዳለ ቪክቶር በሰርከስ ውስጥ የሚሰራውን ብሬድሌንን አድኖ ገደለው። ቪክተር ዌድ ቀድሞውንም መሞቱን ጠቅሷል። ከዛም ስትራይከር ሎጋንን አግኝቶ አንድ ሰው አሁን የተበታተነው ቡድን አባላት እየገደለ ነው ብሎ ይነግረዋል። ስትራይከርም ሎጋንን ለእርዳታ ይጠይቀዋል። ነገር ግን ተቀባይነትን አላገኘም። ብዙም ሳይቆይ ግን ሲልቨር ፎከስ በቪክቶር ተገደለች። ወልቨሪንም ግማሽ ወንድሙን ማጥቃት ይጀምራል። ሆኖም ግን በቀላሉ ይሸነፋል። ስትራይከር በድጋሚ የሎጋንን እርዳታ ጠየቀ። በአሁኑ ጊዜ ግን ሎጋን ከሱ ጋር ይስማማል። ስትራይከርም የሎጋንን የአጽም ስርዓት አዳማንቲየም በተባለ ከዚህ በፊት ናይጄሪያ ውስጥ ቡድን ኤክስ ከተገኘበት የሜትሮይንት ምንጭ በተገኘ በማይበላሽ ብረት አጠነከሩለት። ከሂደቱ በፊት ግን ሎጋን አዲሱን የአንገት መለያውን ወልቨሪን እንዲል ጠይቋቸዋል። ይህም ግን ኬላ የነገረችውን ታሪክ ዋቢ በማድረግ ነው። ከሂደቱ በኋላ ስትራይከር የወልቨሪንን ማህደረ ትውስታ እንዲያጠፉ አዘዘ። ነገር ግን ወልቨሪን ይህንን ሰምቶ ሸሽቶ ይጠፋል። ስትራይከር ወዲያውኑ ኤጀንት ዜሮ እንዲያሳድደውና ጭንቅላቱን እንዲበታተኑ አዘዘው።
ትራቪስ እና ሄዘር ሃድሰን የሚባሉ በእድሜ የገፉ ጥንዶች በመንገዳቸው ላይ ወልቨሪንን ተመለከቱት። ከቁጥቋጦ ውስጥም እርቃኑን ይወጣና ወደ ጎተራ ቤታቸው ሲገባ ይመለከቱታል። እነሱም በጥንቃቄ ቀረቡት፣ ነገር ግን በደስታ ተቀብለውታል። ምግብና ልብስ ጨምሮ የልጃቸውን የቆዳ ጃኬትና የልጃቸውን ሞተር ሳይክልም ጨምረው ሰጡት። በማግስቱ ጧት ግን ሁለቱም በኤጀንት ዜሮ በጥይት ተገደሉ። ወልቨሪን ብዙ ሃምቪን፣ ሄሊኮፕተርና ዜሮን ራሱን ጨምሮ ገድሎ ለስትራይከር በዜሮ ሬዲዮ በኩል እንደሚያድነው ይነግረዋል። ስትራይከር ወልቨሪንን ያስጠነቀቀውም እሱም የሚፈልጋቸውን መልሶች ለመከተል ከመረጠም የሚያገኘውን ነገር እንደማይወደው ይነግረዋል። ከዛም ወልቨሪን የቀድሞ ባልደረቦቹን ጆን ዌርዝንና ፍሬድ ዱከስን አገኘ። ዱከስ አሁን በጥፋተኝነት ስሜት የተነሳ በአመጋገብ ችግር ውስጥ በጣም ወፍራም ሆኗል። ሎጋን የስትራይከርን አዲሱን ላብራቶሪ የሚገኝበትን ቦታ ለማወቅም እርዳታቸውን ይፈልጋል። በቦክስ ግጥሚያ ዱከስን ካሸነፈ በኋላም ወልቨሪን የተበታተነው ቡድን ለስትራይከር ልዩ ወጣቶችን እየመለመለ እንደነበረም ይረዳል። ከመካከላቸው አንዱ የሆነውም ሬሚ ሌምቦ ወይንም ጋምቢት በመባልም ይታወቃል። ከደሴቱ ላብራቶሪ ስለመለጠም የሚገኝበትን ቦታ ያውቃል። በመቀጠልም ዱከስ ለሎጋን ወንድሙ ቪክቶር ልዩ ፍጥረታቶችን እየመለመለና እየገደለ ለስትራይከር እየሰራ እንደሆነ ይነግረዋል። ይበንዲ እንዳለ ስትራይከር በቪክቶር እርዳታ በአስራዎቹ ዕድሜ ውስጥ የሚገኘውን ስኮት ስመርሲንን ይዘዋል። ወልቨሪንና ሬስ ደግሞ ጋምቢትን በኒው ኦርሊንስ ባር ውስጥ ያገኙታል። ወልቨሪን ከጋምቢት ጋር እያወራ ያለ ሬዝ ከውጭ እየተመለከተ ነበር። ጋምቢት ግን ወልቨሪን መልሶ እሱን ለመያዝ እንደተላከ ጠርጥሮ ነገሮችን በኬሊቲን ኪካይ ለማስሞላት ችሎታውን ተጠቅሞ በወልቨሪን ላይ ብዙ የመጫወቻ ካርዶችን በመወርወሩ ግድግዳው ላይ እንዲወረወር ያደርገዋል። ከውጭ ደግሞ ወልቨሪን ቪክቶር ሬዝን እንደገደለና የደሙን ናሙና እንደወሰደ ሊመለከት ቻለ። ወልቨሪን ቪክቶርን ይፋለመዋል፣ ነገር ግን በመሃል በጋምቢት ተቋረጡ። ቪክቶርም በዚህ ግርግር ለማምለጥ ቻለ። ከአጭር ጊዜ ትግል በኋላም ጋምቢት ወልቨሪንን ወደ ስትራይከር ሚስጥራዊ የሆነውን የልዩ ፍጥረታቶች እስር ቤት ወይንም ላብራቶሪ ሊወስደው ተስማማ። ተቋሙ የሶስት ማይል ደሴት ብቻ ሆኖ ተገኝቷል። እዚያ እንደደረሱም ወልቨሪን ስትራይክን ገጠመውና ሲልቨር ፎክስም አሁንም ቢሆን በሕይወት እንዳለች ተረዳ። ቪክቶር አሟሟቷን በሃይድሮክሎሪዛይታይድ አስመስሎት ነበር። እሷም በእስር ቤት የምትገኘውን እህቷን ኤማ ፍሮስትን ለማስፈታት ልዩ ፍጥረቶችን እየተከታተለች ነበር። ወልቨሪን በዚህ ክስተት በጣም ተበሳጭቷል። አሁን ከስትራይከር ጋር ጠብ ስለሌለው ወልቨሪን ጥሏቸው ሄደ። ቪክቶር ስትራይከር ወልቨሪንን እንዲሄድ በመፍቀዱ በጣም የተናደደ ሲሆን የአዳማንት የማሰራርንም እንዲሰጠው ይጠይቀዋል። ሆኖም ግን ስትራይከር በሂደቱ እንደማይተርፍ ይነግረዋል። እናም እሱም በንዴት እርምጃ ለመውሰድ ሲልቨር ፎክስን ለመግደል ሞከረ። የማሳመን ኃይሏ ምንም እንኳን ከሱ ጋር አካላዊ ግንኙነት ቢኖራትም በቪክቶር ላይ ተጽዕኖ ማሳደር አልቻለችም። ከዛም ወልቨሪን የሲልቨር ፎክስን ጩኸት ሰምቶ ቪክቶርን ያጠቀዋል። በመጨረሻም ቪክቶርን የመግደል እድል በማግኘቱ ወልቨሪን በአውሬ ውስጣዊ ስሜቱ ላለመሸነፍ ይመርጥና በምትኩ ራሱን አሳተው። ከዛም ሲልቨር ፎክስ ወልቨሪንን ወደ ማቆያ ህዋሶች ወሰደችው። እሱም እዚያ ያሉትን ሁሉንም ልዩ ፍጥረታቶች ነፃ አወጣቸው። ከነሱ መካከልም ኤማ ፍሮስትና ስኮት ሲመርስ ይገኙበታል። በዚህ በመደናገጥም ስትራይከር አዲሱ ፈጠራ የሆነውን የገረጠውና የተበላሸውን የድሮውን ዌድ ዊልሰን ወይንም በአሁኑ ስሙ ዌፐን ኤክሳይን ያለ ጊዜ ያነቃው። እሱም አፍ እንኳን አልነበረውም። እንዲሁም በአዳማንቲያም የአጥንት አወቃቀሩን ማስተካከላቸው በቆዳው ላይ ያለው ምልክት በደንብ ያስታውቃል። ልዩ ፍጥረታቶቹን እያዳኑ የነበሩት እነ ወልቨሪንም ወደ ሞጮ ይቃረባሉ። ነገር ግን በስትራይከር ቁጥጥር ስር ባለው ዌፐን ኤክሳይ መንገዳቸው ይዘጋል። ሁለት ረዣዥም ምላጭ ከዌፐን ኤክሳይ ክንዶች ሲመዘዝም ወልቨሪን ለሌሎቹ አዲስ ሞጫ እንዲፈልጉ ይነግራቸዋል። ስለቶቹ ከወልቨሪን ጥፍር ጋር በጣም ተመሳሳይ ናቸው፣ ነገር ግን እንደ ዊልሰን ዌድ አይነት ጎራዴዎች ናቸው። ወልቨሪን ወዲያውኑ ይሄ ጭራቅ ዌድ ዊልሰን መሆኑን ተረድቷል። ስትራይከር በመጨረሻ አንተን የሚዘጋበትን መንገድ ያገኘ ይመስላል ሲልም ለሱ ይነግረዋል። ዌፐን ኤክሳይ ወይንም ደግሞ ዴድፑል ተብሎ የሚጠራው የፍራንከንስታይን ፈጠራ የሆነ ጭራቅ ነው። እሱም በበርካታ የተገደሉትና የተያዙት የልዩ ፍጥረታት ችሎታዎችን ለምሳሌ ያክል የሰመር የኦፕቲክስ የማፈንዳት ችሎታ፣ የሬዝ ቴሌፖርቴሽንና የወልቨሪንን ደግሞ የመፈወስ ችሎታ ይዟል።
በሌላ በኩል ሲልቨር ፎከስ በመታመልጥበት ጊዜ ከፉኛ ተቆስላለች። ሌሎቹ ልዩ ፍጥረታትም መውጮን እንዴት እንደሚያውቅ ሊነግራቸው ባልቻለው በስኮትስ እየተመሩ በተቋሙ ዋሾች በኩል ያመልጣሉ። ከዋሻው ውስጥ ተበቅ ሲሉም ሄሊኮፕተር ያጋጠማቸዋል። ከሄሊኮፕተሩ ውስጥ የወጣው ግለሰብ ግን የሚታወቅ ሰው ነው። እሱም ፕሮፌሰር ቻርልስ ጃቫየር ይባላል። እሱም ደህንነት ወዳለው ቦታ ወስዳቸውና በትምህርት ቤት ውስጥ ደግሞ ቤት ይሰጣቸዋል። ይበንዲ እንዳለ ቦልቨሪንና ቦይፐኒክስ መካከለ ያለው ውጊያ ወደ አንዱ የኑክሌር ኃይል ማመንጫ ማቀዝቀዣ ማሞች አናት ላይ ይደርሳል። ዌፐኒክስ ማሸነፎ የኦልቨሪንን ጭንቀላት ለመቁረጥ ይዘጋጃል። ቪክቶር ግን ወንድሙን ለመርዳት ተመለሰ። ከዛም ግን ወልቨሪንና ቪክቶር አሁን አንድ ላይ በመሆን የዌፐኒክስን ጭንቅላት መቁረጥ ችለዋል። ጭንቅላቱን ቢቆርጡትም ግን አሁን የኦፕቲካል ጨረሮቹን ወደ ማቀዝቀዣው ማማ ላይ እየተኮሰ ነበር። በመቀጠልም ወልቨሪን በድፍረት ለቪክቶር ምንም እንኳን እርዳታ ቢሰጠውም ግንኙነታቸው እንዳበቃ ነገረው። ቪክቶር ግን ወንድማማቾች ስለሆኑ ፈጽሞ ሊቆራረጡ እንደማይችሉ ያስታውሰዋል። ከዛም ከማቀዝቀዣው ማማ ላይ ዘሎ ወረደ። በኦፕቲካል ጨረሩ ምክንያት የደረሰው ጉዳትም የማቀዝቀዣው ማማ እንዲፈርስ ያደርገዋል። ነገር ግን ወልቨሪን በጋምቢት እርዳታ ለመትረፍ ችሏል። ከዛም ወልቨሪን የስረኞቹን ደህንነታቸውን እንዲያረጋግጥ ጋምቢትን ጠየቀው። በመቀጠልም እሱ ሲልቨር ፎክስን ለማግኘት ሲመለስ እሷ ስለቆሰለች ከኋላቸው ቀርታ ነበር። ወደ ደህንነት እየወሰዳትም እያለ ስትራይከር በአዳማንቲየም ጥይት ከኋላ ተኩሶ ጣለው። ወዲያውም ወልቨሪን ይነሳና ስትራይከርን ለመግደል ይንደረደራል። ነገር ግን ጭንቅላቱ ላይ በጥይት ተመቶ ራሱን ስቶ ወደቀ። ስትራይከርም ወደ ሲልቨር ፎክስ ቀረበና እሷም ላይ ለመተኮስ ተዘጋጀ። ነገር ግን እሷ የማሳመን ብቃቷን ተጠቅማ ስትራይከር በመጀመሪያ ሽጉጡን እንዲጥል እናም ደግሞ እግሩ እስኪደማ ድረስ እንዲሄድ አሳመነችው። ከዚያም ግን በደረሰባት ጉዳት ምክንያት ህይወቷ አለፈ። ጋምቢትም ልዩ ፍጥረታቶቹ ደህና መሆናቸውን ለወልቨሪን ለማረጋገጥ ይመለሳል። ነገር ግን በአንጎሉ ላይ በደረሰበት ችግርና በአዳማንቲየም ጥይቱ ምክንያት በተፈጠረበት የመርሳት በሽታ ምክንያት ወልቨሪን ምንም ነገር አያስታውስም። ይሄ ከመጀመሪያውም የስትራይከር አላማ ነበር። የአዳማንቲየም ጥይቶቹ ምንም ቢሆኑ ሎጋንን ሊገሉ እንደማይችሉ ያውቅ ነበር። ነገር ግን የመርሳት ችግሩ እንደሚፈጠርበትም ቀድሞ ያውቃል። ጋምቢት ወልቨሪንን ከሱ ጋር እንዲመጣ ለማሳመን ቢሞክርም እሱ ግን ጭራሽ አልተቀበለውም። ጋምቢት ከመሄዱ በፊትም ለወልቨሪን መልካም እድል ይመኝለታል። እናም አምቡላንሶችና ፖሊሶች ሲመጡ ወልቨሪን ከስፍራው ይሸሻል። በመጨረሻም በፊልሙ ድረ ክሬዲቶች ጊዜና በኋላም በርካታ ተጨማሪ ትዕይንቶች አሉ። ከነዚህ ትዕይንቶች ውስጥ በመጀመሪያው ክሬዲት ላይ የሚታየው በጥቂት ሰከንዶች ዊሊያም ስትራይከር በመንገድ ላይ ሲራመድ ያስመለክተናል። በሲልቨር ፎክስ ትዕዛዝ ምክንያትም የጫማዎቹ ሶሎች ለረጅም ጊዜ በእግር ከመራመዳቸው የተነሳ የተቀዳደደና እግሮቹም እየደሙ ናቸው። ከዛም አንድ ወታደራዊ ተሽከርካሪ ኳላው ይመጣና ስለ ጀነራል ሙንሰን ሞት ለመጠየቅ በወታደራዊ ፖሊስ ሊያዝ ችሏል። ስትራይከር ጀነራሉን ከልዩ ፍጥረታት ለመከላከል ሲል በፊልሙ ላይ ቀደም ሲል ገድሎታል። በፊልሙ የመጨረሻ ትዕይንት እንደሚታየውም ሁለቱ የመጨረሻ ክሬዲቶች ተከታትለው ይታያሉ። በመጀመሪያው ዌፐኒክሳይ እጁ የተቆረጠውን ጭንቅላቱን ለመንካት ከኒኩሌር ኮምፕሌክስ ፍርስራሽ ውስጥ ሲዘረጋ እናየዋለን። የዴድፑል አፍ አሁን ተከፍቷል፣ እናም ለታዳሚውም ሲተነፍስ ይታያል። ሁለተኛው የመዝጊያ ትዕይንት ላይ ደግሞ ሎጋን በጃፓን በሚገኝ ባር ውስጥ ሲጠጣ ይታያል። የመጠጥ ቤት አስተናጋጇም የሚጠጣው ለመርሳት እንደሆነ ትጠይቀዋለች። ሎጋን ግን የሚጠጣው ለማስታወስ እንደሆነ በመንገር ይመልስላታል። ኤክስሜን ኦሪጂንስ እንደተመቻቹ ተስፋ አደርጋለሁ። አሁን ደግሞ በትናንትናው ዕለት የዋጨታታ የመቶ ብር አሸናፊው ማን እንደነበረ አንድ ላይ እናወጣለን። እንግዲህ ስንት ኮመንት ይኖረናል? 92 ሁለት ቁጥር ነበር አሸናፊ የሚያደርገው ቁጥር። ማን ይሁን አሸናፊው? ዘኪ። ስለዚህም ዘኪ የሚለው አካውንት ኮመንት ላይ በመነጋገር ብሩን ተሸላሚ መሆን ትችላላችሁ። ዛሬ እንግዲህ የዛሬው የዋጨታታም የመቶ ብር አሸናፊ የሚያደርገው ቁጥር ደግሞ አንድ ቁጥር ነው። ስለሆነ ቪዲዮን ላይክ ማድረግና ኮመንት ላይ አንድ ቁጥርን በመጻፍ ነገ የመቶ ብር ተወዳዳሪ መሆን ትችላላችሁ። እንዲሁም እዚህ ጋርና እዚህ ጋር ከማስቀምጠላችሁ ከሁለቱ ፊልሞች ደግሞ አንዳቸውን መርጣችሁ ብታዩ በእርግጠኝነት ይመቻችኋል። መልካም ቆይታ።